ክብል ክሳብ ናይ ሓንቲ ጥኢቲ ዝተርፎን ቀጻሊ ኩናት ክካይድ ምዃኑ ፍሉጥ እናኾነ ይኸይድ ኣሎ። ህዝቢ ትግራይ ድማ ኣብ መመካት ይርከብ ኣሎ። ትግርኛ የሚናገሩ በትግርኛ የሚነጋገሩ ትግርኛ ተናጋሪ የሆኑትን አባላት ስምዑ ስምዑ ናይ ኣምሓሩ ሰበርሳቸው ስምዑ ስምዑ ዋዲ ኢኻ የሚነጋገሩ እሱን ግን ሲያናግሩት በኦሮምኛ እንደሚያናግሩት የሚጠይቀው ሰውዬ ትግርኛ ተናጋሪ ነው። ስምዑ ያ ትግርኛ ተናጋሪ ምንድን ነው የሚለው? ናይ አየር ጥቃት ስምዑ ደርግ ካዲ ንቱም ኣእዱኩ እዚ ተማሪኹ ነበረ ይርኢኹሞ ተማሪ ኸ እናቶች ማልቀስ፣ ቤቶች መፍረስ፣ ህዝቦች መፈናቀል የለባቸው። አድጊ ናይ አየር ጥቃት ክህሉ ይክእል እዩ ወይ ጋዱ የሚናገሩ ለራሳቸው ለብቻ ወጥተው ኦሮምኛ የሚናገሩ የኦሮሞ ወታደሮች እዛ ከነሱ ጋር ሆነው መዋጋታቸው ነው። በሁሉም ቦታዎች ራቦታቸው ነው የተሻለ ይበል በአይኔ በብረቷ ነው። ስለዚህ ጦርነቱ የትላልስ ብዙ መሳሪያ ናይ አየር ጥቃት ክህሉ ይክእል እዩ። ዝኸበርኩም ተኸታተልትና ዝትከታተሎ ዘለኹም ካብ ኖርዌይ ዝመደ